ሰላም ሰላም፣ ውድ የሀበሻ ኦንላይን ዩቱብ ቻናል ተከታታዮች እና ቤተሰቦች እንዴት ናችሁ? ዛሬ በጣም አሪፍ ነገር ነው ይዤላችሁ የመጣሁት። እንግዲህ እንደሚታወቀው ብዙዎቻችን ዋይፋይ እንጠቀማለን እና ዛሬ የማሳያችሁ ምንድን ነው ዋይፋይ ስንጠቀም በዋይፋይ ኢንተርኔት ስንጠቀም እንዴት ነው የዋይፋዩን ኢንተርኔት ፍጥነት መጨመር የምንችለው የሚለውን ነው ማሳያችሁ ማለት ነው። በጣም ቀላል ነው። ምንም አይነት አፕሊኬሽን መጫን አያስፈልግም። ሶፍትዌር መጫን አያስፈልግም። ቀጥታ የዋይፋያችን ሴቲንግ ውስጥ ገብተን ሴቲንጉን ማስተካከል ወይም እዛ ሴቲንግ ላይ የሚሞላ ቁጥር አለ። በቀላሉ እሱን ቁጥር ብቻ ሞልተን በመውጣት የዋይፋይ ኢንተርኔታችንን ፍጥነት መጨመር እንችላለን ማለት ነው። ስለዚህ ዛሬ የማሳያችሁ ለስልክ ተጠቃሚዎችም ለኮምፒውተር ተጠቃሚዎችም ነው ማሳያችሁ ማለት ነው። መጀመሪያ ለኮምፒውተር ተጠቃሚዎች ያሳያችሁና ቀጥሎ ደግሞ ለሞባይል ተጠቃሚዎች እንዴት ዋይፋይ ሴቲንግ ላይ ገብተን ሴቲንጉን በማስተካከል የዋይፋይን ፍጥነት መጨመር እንችላለን የሚለውን አብረን እናያለን ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ የቻናሌ ስም ሀበሻ ኦንላይን ይባላል። ሀበሻ ኦንላይንን ሰብስክራይብ በማድረግ እንዲሁም ሰብስክራይብ ስታደርጉ ከሰብስክራይብ አጠገብ ያለችውን የደወል ምልክት በመንካት ሌሎች አዳዲስ ቪዲዮዎችን ስለቅ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቻናል እዚህ ጋር የምታዩት ይህን ይመስላል። ከዚህ ውስጥ የተሰሩ ቪዲዮዎችንም ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። እሺ፣ ለዛሬ በመጀመሪያ እንዴት የዋይፋይ ሴቲንግ ውስጥ በመግባት የዋይፋያችንን ፍጥነት መጨመር እንችላለን፣ እንዴት ቁጥሮችን አስተካክለን ማስገባት እንችላለን የሚለውን አሳያችኋለሁ። መጀመሪያ ለኮምፒውተር ተጠቃሚዎች፣ ከዛ ለሞባይል ተጠቃሚዎች ማለት ነው። እንቀጥል። እሺ መጀመሪያ ለኮምፒውተር ተጠቃሚዎች የኮምፒውተራችን ሴቲንግ ውስጥ ነው የምንገባው። የኔ ዊንዶ ቴን ስለሆነ ሴቲንጉን እዚህ ጋር በቀላሉ ማግኘት ይችላለሁ። እንግዲህ ዊንዶ ሰብን እና ኤት ላይ የተወሰነ ልዩነት ሊኖር ይችላል፣ ግን በደንብ ከተከታተላችሁኝ እዛ ላይ ያለውም የሴቲንጉን ስም ብቻ በመከታተል ዊንዶ ሰብን ላይ እንዲሁም ኤት ላይ ማግኘት ትችላላችሁ ማለት ነው። የመጀመሪያው ስራ ለኮምፒውተር ተጠቃሚዎች የኮምፒውተራችን ሴቲንግ ላይ ከገባን በኋላ ኔትወርክ ኤንድ ኢንተርኔት የሚለውን ኦፕሽን እንፈልጋለን። ኔትወርክ ኤንድ ኢንተርኔት የሚለውን ኦፕሽን ካገኘን በኋላ እሱ ላይ እንገባለን። ልክ እንደገባ ኔትወርክ ስታተስ ብሎ ከየትኛው ዋይፋይ ጋር ኮኔክት እንዳደረግን ያሳየናል። እዚህ ጋር አሁን ቢኒያም ይላል። ከቢኒያም ከሚባለው ዋይፋይ ጋር እኔ ኮኔክት አድርጌያለሁ ማለት ነው። ከዛ ከስር እዚህ ጋር ቼንጅ አዳፕተር ኦፕሽን የምትላለች እሷን ነው የምነካው። እንዳልኳችሁ ዊንዶውስ 7 እና 8 ላይ የምትጠቀሙ ቼንጅ አዳፕተር ኦፕሽን የምትለው ቀጥታ እዚህ ጋር ላይኖር ይችላል። ብቻ ግን ቼንጅ አዳፕተር ኦፕሽን የሚለውን እናንተ ፈልጋችሁ እዛ ውስጥ መግባት ትችላላችሁ ማለት ነው። ቦታው ሊለያይ ስለሚችል እሺ፣ ቼንጅ አዳፕተር ኦፕሽን ላይ እንግባ። ቼንጅ አዳፕተር ኦፕሽን ላይ ከገባን በኋላ ብሉቱዝ ኔትወርክ አለ፣ ኢተርኔት አለ፣ እዚህ ጋ የኔ ሎካል ኤሪያ ኮኔክሽን ምናምን ይላል። ሌላው ዋይፋይ ነው። እዚህ ጋ ዋይፋይ ብሎ ከስር ቢኒያም የሚል አለ። ኮኔክትድ ስለሆነ ከቢኒያም ከሚለው ዋይፋይ ጋር ኮኔክትድ ሆኗል ማለት ነው። እሺ፣ ስለዚህ ይሄንን ዋይፋይ ኮኔክትድ የሆነ ዋይፋይ ደብል ክሊክ እናደርገዋለን። ደብል ክሊክ ስታደርጉት እንደዚህ ይመጣልናል ማለት ነው። እዚህ ጋር የምታዩት ከኢንተርኔት ላይ ምን ያህል ዳታ ሪሲቭድ እያደረግን ነው የሚለውን ነው። እዚህ ጋር ቁጥሩ በምን ያህል እንደሚጨምር ልታዩ ትችላላችሁ። ከዛ ገብተን ሴቲንጉ ካስተካከልን በኋላ ደግሞ በምን ያህል ፍጥነት እዚህ ጋር ዳታዎችን ሪሲቭ እያደረገ እንደሆነ ፍጥነቱ ምን ያህል እንደጨመረም እዚህ ጋር ማስተዋል ትችላላችሁ ማለት ነው። እሺ ቁጥሩን ለማስተካከል የምናስተካክለው ዲኤንኤስ ነው። የጎግል ዲኤንኤስን ነው የምንጠቀመው። አውቶማቲካሊ እሱ ከሚጠቀመው ይልቅ የጎግል ዲኤንኤስ ለፍጥነት አሪፍ ስለሆነ የጎግል ዲኤንኤስን ነው የምናስገባው። ስለዚህ ቀጥታ እዚህ ፕሮፐርቲ የምትለዋ ላይ እንገባለን። ይኸው ፕሮፐርቲ የምትለዋ ላይ ገባውኝ። ከዛ ከሚመጣልን ዝርዝር ውስጥ ኢንተርኔት ፕሮቶኮል ቨርዥን 4 የምትለው ነው የምንፈልገው። ይኸው እዚህ ጋር አሁን አለች ኢንተርኔት ፕሮቶኮል ቨርዥን 4 የሚላለ እሱን ደብል ክሊክ ታደረጉታላችሁ። ከዛ ኦቴ ኦብቴን አን አይፒ አድሬስ አውቶማቲካሊ የሚላለ እሱን እንተዋለን። ከስራ ያለው ደግሞ ኦብቴን ዲኤንኤስ ሰርቨር አድሬስ አውቶማቲካሊ ነው የሚለው። አሁን እየሰራ ያለው ዲኤንኤስ አድሬሱን አውቶማቲካሊ ኦብቴን እያደረገ ነው። እኛ ግን ከታች ያለችውን ክሊክ በማድረግ ዩዝ ዘ ፎሎዊንግ ዲኤንኤስ ሰርቨር አድሬስ የምታለች እሷን ክሊክ ካደረግን በኋላ ከታች ፕሪፈርድ ዲኤንኤስ ሰርቨር እና አልተርኔት ዲኤንኤስ ሰርቨር የሚላለ የመጀመሪያው ፕሪፈርድ ዲኤንኤስ ሰርቨር ላይ የሚለው ነው የምናስገባውን ቁጥር
የመጀመሪያው ላይ ስምንት እናስገባለን። ከዛ ከነጥቡ በኋላ ኮምፒውተራችን ላይ ያለው ወደ ቀኝ የሚያሳየውን አቅጣጫ በመንካት ካሻገርን በኋላ ስምንት፣ አሁንም ነጥቧን አሻግረን ስምንት፣ በመጨረሻም ስምንት፣ አራቱንም ስምንት ስምንት እናደርጋለን ማለት ነው። ከታች አልተርኔት ዲኤንኤስ ሰርቨር የሚለው ላይም የመጀመሪያውን ስምንት፣ አሁንም ነጥቡን ተሻግረን ስምንት፣ ከዛ የቀሩትን ሁለቱን ደግሞ አራት፣ የመጨረሻውንም አራት እናደርጋለን ማለት ነው። አሁን የጉግል ዲኤንኤስ አስገብተን ጨረስን ማለት ነው። በጣም ቀላል ነው እንደምታዩት። መጨረሻ ኦኬ ብለን እንወጣለን። እዚህ ጋር ማለት ይኸው ይህንን ኦኬ ብለን ወጣን ማለት ነው። ስለዚህ አሁን ወደ ጉግል ዲኤንኤስ አሸጋግረነዋል ማለት ነው። ፍጥነቱ በምን ያህል እየጨመረ ነው፣ ምን ያህል ዳታ ሪሲቭ እያደረግን ነው የሚለውን እዚህ ጋር ሪሲቭድ በሚለው ቁጥሮቹ በምን ያህል ፍጥነት እየተቀያየሩ እንደሆነ ልታዩ ትችላላችሁ። ሌላው ደግሞ ብሮዘራችሁ ላይ ገብታችሁ በምን ያህል ፍጥነት ኢንተርኔት አክሰስ እያደረጋችሁ እንደሆነም ቼክ ማድረግ ትችላላችሁ። ብቻ በዚህ መንገድ የተሻለ የኢንተርኔት ፍጥነት መጠቀም ትችላላችሁ ማለት ነው። ሌላው ግን ምናልባት የሲስተም የማይመቻችሁ ልጆች አይ አልተመቸኝም፣ የድሮ ፍጥነቱ ራሱ በቂ ነው፣ የጉግል ዲኤንኤስ ሰርቨርን መጠቀም አልፈልግም፣ ወደ ነበረበት መመለስ ፈልጋለሁ የምትሉ ወደ ነበረበት ለመመለስ ይኸው እዚህ ላይ ደብል ክሊክ ታደርጋላችሁ። ከዛ ፕሮፐርቲ ላይ እንገባለን። ከዛ እዛው ኢንተርኔት ፕሮቶኮል ቨርዥን ፎር የምትለውን ደብል ክሊክ እናደርግና እዚህ ጋር ዩዝ ዘ ፎሎዊንግ ዲኤንኤስ ላይ ነው ቲክ ያደረግነው። እሱ አንስተን ከላይ ኦፕቴን ዲኤንኤስ ሰርቨር አውቶማቲካሊ የምትለውን እነካለን። ያው እንደምታዩት ባዶ ነው፣ በራሱ አውቶማቲካሊ ነው ኦፕቴን የሚያደርገው ማለት ነው። ስለዚህ ኦኬ ብለን ይህንንም እዚህ ጋር ኦኬ ብለንም እንደዚሁም በቀላሉ ካልተመቻችሁ ወደ ነበረበትም መመለስ ትችላላችሁ ማለት ነው። እሺ፣ ቀጣይ ደግሞ ለሞባይል ተጠቃሚዎች ሞባይል ተጠቃሚዎችም ዲኤንኤስ የዋይፋይ ሴቲንጉን በማስተካከል ኢንተርኔት ለመጨመር በጣም ቀላል ነው። ስለዚህ አሁን ለሞባይል ተጠቃሚዎች እንዴት የዋይፋይ ሴቲንጉን ወይም ዲኤንኤስ ቁጥሯን በማስተካከል ፈጣን ኢንተርኔት ዋይፋይ ኢንተርኔት ማግኘት እንችላለን የሚለውን አሳያቸዋለሁ ማለት ነው። ስለዚህ ወደ ሞባይል ተጠቃሚዎች እንዴት ማስተካከል እንደሚችሉ እኔ ሰላም። እሺ፣ እንግዲህ አሁን ደግሞ ማሳያችሁ ሞባይል ላይ ነው። እንዴት የዋይፋያችንን ዋይፋያችንን ስፒዱን እንዴት በመጨመር እንችላለን ለሞባይል ተጠቃሚዎች ነው ማሳያችሁ። እንግዲህ አሁን እንደምታዩት እዚህ ስልኬ ላይ ዋይፋይ ኦልሬዲ ኮኔክትድ ሆኗል። ስለዚህ እንዴት ነው ይህንን ዋይፋይ ፍጥነቱን መጨመር የምችለው የሚለውን ነው ማሳያችሁ። ይህንን ለማድረግ መጀመሪያ የዋይፋይ ሴቲንጋችን ውስጥ ነው የምንገባው። እዚህ ጋር አሁን ዋይፋይ ሴቲንጋችን ውስጥ እንገባ። ቢኒያም ከሚባለው ዋይፋይ ጋር ኮኔክትድ ሆኗል። ስለዚህ አሁን እዚህ ዋይፋይ ውስጥ ሴቲንግ ውስጥ ገብቼ የጉግልን ዲኤንኤስ በመጠቀም ስፒዱን ለመጨመር መጀመሪያ ማድረግ ያለብኝ ይሄኛውን ጫን እንለዋለን ለተወሰነ ሰከንድ። ከዛ የዋይፋይ ስም አለ፣ ከታች ፎርጎት ኔትወርክ አለ፣ ከታች ደግሞ ማኔጅ ኔትወርክ ሴቲንግ የሚል አለ። አንዳንድ ስልኮች ላይ ሞዲፋይ ኔትወርክ ሴቲንግ ሊል ይችላል፣ እሱ ችግር የለውም። ከዛ እሱን እነካዋለን። ከዛ እዚህ ጋር ከስልክ ስልክ ሊለይ ይችላል። ትንሽ ትወርዱና ሾ አድቫንስድ ኦፕሽን የምትለዋለች እሷን ስትመርጡት ከታች ምርጫዎችን ያሳያቸዋል። ቀጥታ ትመጡና አይፒ ሴቲንግ የሚለው ላይ አሁን እዚህ ጋር ምንድን ነው የሚለው ዲኤችሲፒ ነው የሚለው። ስለዚህ እሱን ትነኩታላችሁ። ከስር ስታቲክ የምትለውን ነው የምንመርጠው። ይኸው ስታቲክ የምትለውን መርጥም። ከዛ ስታቲክ የሚለውን ከመረጥን በኋላ እዚህ ታች ነው የምንመጣው። ዲኤንኤስ ዋን እና ዲኤንኤስ ቱ አለ። ዲኤንኤስ ዋን 192 ምናምን የሚል አለ በራሱ የሚሞላው። እናንተ እሱን እንዳለ አጥፍታችሁ ዲኤንኤስ ዋን የሚለውን 8.8.8.8 ይህንን ከጻፋችሁ በኋላ ከታች ዲኤንኤስ ቱ ላይ የሚለው እንደዚሁ 8.8.4.4 አድርጋችሁ ትሞላላችሁ ማለት ነው። ከዛ ሴቭ ማለት ነው። ይኸው ሴቭ ስትሉት ዋይፋዩ እንደገና እንደ አዲስ ኮኔክት ማድረግ ይጀምራል ማለት ነው። ይኸው አሁን የእኔ ዋይፋይ ኮኔክት አደረገ ማለት ነው። ስለዚህ በቀላሉ እንደዚህ ኮኔክት ማድረግ ትችላላችሁ። አሁን የምትጠቀሙት የጉግልን ዲኤንኤስ ነው ማለት ነው። በዚህ መንገድ የዋይፋያችሁን የኢንተርኔት ስፒድ መጠቀም ትችላላችሁ ማለት ነው። ፍጥነቱን የተሻለ ያደርገዋል የጉግል ዲኤንኤስን አሁን ባሳየኋችሁ መንገድ መጠቀም። ግን ምናልባት መጠቀም አልፈልግም ወደ ድሮ ነው መመለስ የምፈልገው የምትሉት ካላችሁ በጣም ቀላል ነው የሚሆነው። እዚች ጋር የዋይፋይ ምልክት ጫን ብላችሁ በማየት ወደ ዋይፋይ ሴቲንግ ውስጥ ትገባላችሁ። ከዛ የዋይፋይን ስም አሁን በእኔ ኬዝ ቢኒያም በሚለው ማለት ነው እሱን ጫን ብዬ ይዘዋለሁ። ከዛ ማኔጅ ኔትወርክ ሴቲንግ በእናንተ ሞዲፋይ ሊሆን ይችላል። ከዛ እንደዚህ ይመጣል። እዚህ ጋር
እቺ ስታቲክ የምትለውን ወደ ታች እንነካና DHCP ወደሚለው እንመልሰዋለን ማለት ነው። የድሮ ይሻለናል የምንል ከሆነ ይኸው መልሰን ሴፍ ካረግነው ድሮ ወደ ነበረበት እንደ አዲስ ይመለሳል ማለት ነው። ግን አሁን ባሳየኋችሁ መልከት ዲኤንኤሱን የጎግልን በመጠቀም 888 እና 8844ን በመጠቀም ኢንተርኔታችሁን ፈጣን ማድረግ ትችላላችሁ ማለት ነው። እንግዲህ በዚህ መንገድ ተጠቅማችሁ ኢንተርኔታችሁ አሪፍ ስፒድ ኖሮት ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ለዛሬ ያልኩት ይህን ይመስላል። በቀጣይ አሪፍ ቪዲዮ እንገናኛለን። ሀሳብ አስተያየታችሁን እንዲሁ ኮሜንት ላይ ብትተውልኝ ይደርሰኛል። ላይክ ቪዲዮን ከወደዳችሁት ላይክ እና ሼር ማድረጋችሁን አትርሱ። ሰብስክራይብ ያደረጋችሁ ካላችሁ ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ከጎን ያለችውን የደወል ምልክት አንዴ መንካት ትችላላችሁ ማለት ነው። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።